ትዕግስትንና የሰላምን ጥሪ ለማይቀበል የሀገር አፍራሽ ቡድን ግብአተ መሬት ውስጥ ኪረጋገጥ የሲዳማ ህዝብና መንግስት እንቅልፍ የለውም ሲል የሲዳማ ብሔራዊ ክልላዊ መንግስት ገለጸ የክልሉ መንግስት በወቅታዊ ጉዳይ ላይ የሰጠው መግለጫ ሙሉ ቃል እንደሚከተለው ይቀርባል ትዕግስትን ለሚንቅ የሰላም ጥሪን ለማይቀበል የሀገር ሉዓላዊነትን ለሚዳፈር ሀገር አፍራሽ ቡድን ግባተ መሬት ውስጥ ኪረጋገጥ የሲዳማ ህዝብና የክልሉ መንግስት እንቅልፍ የለውም የአሸባሪው ህወሀት መንግስት በተደጋጋሚ ጊዜ የቀረበለትን የሰላም ጥሪ ወደ ጎን ለሶስተኛ ጊዜ በሀገራችን ላይ ጦርነት ከፍቷል የኢትዮጵያ መንግስት በተደጋጋሚ ጊዜያት አማራጭ የሰላም መንገዶችን ቢያቀርብለትም ድብቅና ስውር አላማው ሀገር የማፍረስ ተልእኮ ስለሆነ የሰላምና የእርቅ ጥያቄዎችን ሊቀበል አልቻለም ህወሀት ሀገር ለማፍረስ ወደ ኋላ የማይል በጥራቻ የታወረ አሸባሪ ቡድን በመሆኑ በሀገራችን ላይ በተደጋጋሚ ጦርነት ከፍቷል ይህም ለሰላም ምንም አይነት ቦታ የሌለው ለሀገርና ለህዝብ ጣንቀ ተልእኮ እንዳነገበ ያመላክታል ከዚህ ቀደም ለሁለት ጊዜ በሀገራችን መንግስት እና ንጹሀን ህዝብ ላይ የከፈተው ጦርነት ታሪክ ይቅር የማይለው መጠነ ሰፊ የህይወትና የንብረት ውድመትን አድርሷል የኢትዮጵያ ህዝብና መንግስት ያቀረበለትን የሰላም አማራጭ ወደ ጎን በመተው ዳግም ለሶስተኛ ጊዜ ጦርነት በመክፈት ለኢትዮጵያ ህዝብ ያለውን ንቀት አሳይቷል ከዚህ ቀደም በከፈተው ጦርነት የትግራይን ህዝብ በሐሰተኛ ፕሮፓጋንዳ በመደለልና አልደለል ያለውን በማስገደድ አላስፈላጊ የህይወት መስዋዕትነት እንዲከፍሉ አድርጓል ከስህተቱ የማይማረው ህወሀት ዳግም ለሶስተኛ ጊዜ በኢትዮጵያ ህዝብ ላይ የከፈተው ጦርነት ኢትዮጵያውያንን ከጫፍ እስከ ጫፍ በቁጣ የሚያነሳሳና በተባበረ ክንዳቸው ህወሀትን ለአንዴና ለመጨረሻ ጊዜ ግብአተ መሬቱ እንዲያፋጥኑ የሚያደርግ ነው የኢትዮጵያ ህዝብና መንግስት የህጓትን ሀገር አፍራሽ ተልእኮ ከፋፋይነት ጥላቻና ነጣጣይነት እኩይ ሴራ ጠንቅቆ የተረዳ በመሆኑ ዳግም በሀገራችን ላይ የከፈተውን ጦርነት በአስተማማኝ ሁኔታ ይቀለብሱታል የሲዳማ ህዝብና የክልሉ መንግስት የአሸባሪውን የህዋት ሴራ ጠንቅቆ የሚያውቅ ለ27 ዓመታት ሲታገል የቆየና ህዋት ማን እንደሆነ በደንብ የተረዳ ህዝብ በመሆኑ የህዋት ግብአተ መሬት ሲፈጸም ድረስ የክልሉ ህዝብና መንግስት ላፍታም ቢሆን ረፍት የለውም የሲዳማ ህዝብና መንግስት ከሀገር መከላከያ ሰራዊት ጎን በመቆም ማንኛውን መስዋዕትነት ለመክፈል ዝግጁ መሆኑን ያረጋግጣል የሲዳማ ብሔራዊ ክልላዊ መንግስት